ተነስተን እንዴት ናችሁ ተመልካቾች? የአማራ ቴሌቪዥን ነው መስረት አስማራና ቢዩቲ ግዛው እዚህ ስቱዲዮ ተገኝተናል። ምክንያታችን ደግሞ እንግዲህ ዛሬ በተለይ ከኦሮሚያ ክልል በርከት ያሉ ሰዎች በተለይ ደግሞ የኦሮሞና የአማራ ክልል ህዝቦች የህዝብ ለህዝብ የትስስር መድረክ ላይ ለመሳተፍ እንግዲህ ወደዚህ ገብተዋል። ስለዚህ በዚህ ደግሞ የጉዞ አካል ነበርን እኛ። በጉዞአችን የታዘብ ነው ምን ይመስል እንደነበረ ደግሞ ጉብኝቱን ወይም ጉዞአቸውን ለማስቃኘት ነው እዚህ የመጣ ነው እና እስኪ አብዮት ከመጀመሪያው መቼ ነበር የሚለውን እስኪ ከመነሻቸው እንነሳ። መልካም። እንግዲህ በዚህ በ25/2010 በሚካሄደው የሁለቱን ህዝቦች የኦሮሚያ ክልል ወይም የአማራ ክልልን ሁለቱን ህዝቦች የእርስ በርስ ትስስር የሚያጠናክር የህዝብ ለህዝብ መድረክ ይካሄዳል። በዚህ መድረክ ለመሳተፍ ነው እንግዲህ ከ250 በላይ የኦሮሚያ ህዝቦች ወደ አማራ ክልል የመጡት። ከመነሻቸው እንግዲህ ከአዲስ አበባ ተነስተው ነው ሱሉልታ በ23 ነው ከአዲስ አበባ የተነሱት። ከዛ በኋላ ሱሉልታ አድረው ከሱሉልታ ተነስተው ነው እንግዲህ ወደ አማራ ክልል ያቀኑት። ወደ አማራ ክልል በሚገቡበት ሰዓት 5:30 ላይ ነው እንግዲህ አማራ ክልል የገቡት። በሚገቡበት ሰዓት የአማራ ክልል ህዝቦች በነቂስ ወጥተው ነው እንግዲህ አቀባበል ያደረጉላቸው። ደማቅ አቀባበል ነበር የተደረገው። በተለይ የኢትዮጵያን ህዝቦች በአንድነት ያስተሳሰረው የአባይ ግድብ፣ የአባይ ድልድይ፣ የአባይ ወንዝ ነው እንግዲህ እና ታላቁ የህዳሴው ድልድይ ላይ ነው እንግዲህ አቀባበል የተደረገላቸው። ከዚያ ጀምሮ በሁሉም የክልሉ ከተሞች እንግዲህ አቀባበል እየተደረገላቸው ነው ባህር ዳር የገቡት። አቀባበሉን ስናየው እንግዲህ ከመጀመሪያው ጀምሮ በተለይም የኦሮሚያ ህዝቦች አባገዳዎች አሉ፣ የሀገር ሽማግሌዎች አሉ፣ የእምነት አባቶች አሉ፣ የተለያዩ ዩኒቨርሲቲ ተቋማት የተውጣጡ ምሁራን ተካተውበታል። እንግዲህ ከህዝቦች ጋር በሚቀላቀሉበት ወቅት የእነሱ እንግዲህ አንድነን አንለያይም፣ ትስስራችንን በማጠናከር በአንድነት መቆም መቻል አለብን የሚሉ ህብረ ዜማዎችን እያሰሙ ነው ወደ አማራ ክልል ህዝቦች የተቀላቀሉት። ግንኙነታቸውን በጣም የሚያስደስት የሚገርም ነበረ። የሚገርም ነገር እንግዲህ በጉዞአችን የታዘብነው ነገር በጣም አብዮት፣ በተለይ ደግሞ ቀደም ሲል እንዳልከው የደጀን ላይ እንግዲህ በተለይ ደግሞ አባይ የኢትዮጵያ ህዝቦች ባህል፣ ትውፊት፣ ቋንቋ፣ እምነት ሁሉ ነገራችን ነው። ስለዚህ እዛ ላይ የነበረውን ነገር ካየን በተለይ ደግሞ የህብረ ዜማቸው ለኢትዮጵያዊነት ያላቸው ነገር፣ ነገ የተሻለች ሀገርን ለመፍጠር በሚደረገው ሂደት የህዝቦች ለህዝቦች ግንኙነት ምን መምሰል አለበት የሚለውን ነገር ፍንትው አድርገው ነገር ሲናገሩ የነበረው በተለይ ደግሞ አማራ ክልል ከኦሮሚያ ክልል ጋር የነበረው ግንኙነት በዚህ የሚለካ አይደለም፣ በምትለካው መጠን አይደለም፣ ከመጠን በላይ ነው። ስለዚህ እነዚህን ህዝቦች ደግሞ ወደ አንድ ማምጣቱ ለዚች ሀገር ህልውና ምን ይመስል እንደነበረ የሚያብራሩት ነገር ስሜት የሚሰጥ ነበረ። አዎ፣ በተለይም እንግዲህ አባገዶች ያደረጉት ንግግር፣ በተለይ አቀባበሉ ላይ ሲናገሩ የነበረው ነገር ስሜት የሚነካ ነበር። በተለይም ግንኙነታቸው፣ ሰላምታ አሰጣጣቸው፣ ሲተቃቀፉ ስትመለከት ለዘመናት ተራርቆ የቆየ ቤተሰብ ሲገናኝ ነው የሚመስለው እንጂ እንደዚህ አብረው በአንድ ሀገር ውስጥ የሚኖሩ ህዝቦች አይመስሉም። በጣም የሚገርም ነበረ ግንኙነታቸው እና የእነሱም ስሜት ምንድን ነው? በተለይም አንድነታችን ነው ይችን ሀገር ወደፊት ሊያራምዳት የሚችለው አንድነት ሲፈጠር ነው። የህዝቦች ውስጠ ትስስር ሲፈጠር ቀጣይ ይችን ሀገር መገንባት ይቻላል። ስለዚህ አንድነት መፍጠር መቻል አለብን የሚል መልእክት ነው በዋናነት ሲያስተጋቡ የነበረው። የሁለቱም ክልሎች ህዝቦችም እንግዲህ የተናገሩት ይህኑ ነው። በተለይ አባገዳዎች በጣም አተኩረው ይናገሩ የነበረው ይህንን የእኛን ትስስር ለልጅ ልጆቻችን ማውረስ መቻል አለብን። ይህንን ስናደርግ ነው በተለይም ቀጣይነቱ ልናረጋግጠው የምንችለው የሚል ሀሳብ በተደጋጋሚ ነበር ሲናገሩ የነበሩት ነው። አዎ፣ ለምሳሌ ማንሳት የምንችለው የሀገር ሽማግሌዎች ይናገሩ ከነበሩት ውስጥ እንግዲህ ቃል በቃል የሚሉትን ነገር ስናነሳ ቢዩት ሀገርን የሚወድ ትውልድ፣ ለሀገር የሚኖር ትውልድ ማፍራት የሁለቱም ህዝቦች ፋንታ ነው። አንድ ህዝብ እንደ ሀገር ሊቀጥል ካስፈለገ ምንጊዜም በፍቅር፣ በአንድነት፣ በወዳጅነት የተመሰረተ ሀገር እንደ ሀገር ለመቆም ምንም ችግር አይገጥመውም። ከዛ በተረፈ ደግሞ ምን ይላሉ መሰላ ቤት በተለይ በጣም የሚገርመው ኢትዮጵያ ነው እንኳን ስለ ራሷ ላይ ትተርፋለች። ስለዚህ የሚያጋጥሙንን ችግሮች እያንዳንዱ ነገር በራሳችን መፍታት እየቻል ህልውናችንን የምናስቀጥልበት ነገር ሁሉ በእጃችን እያለ ስለምንስ እንግዲህ የተለያዩ ነገሮች ይከሰታሉ? የተከሰተ ነገር እንኳ ቢከሰት ሁሉ ነገር በእጃችን ስር ነው፣ ከእጃችን አይወጣም። ያ ነገር ማምጣት እንችላለን ነው። ከዛ በተረፈ ደግሞ ምንድን ነው እንግዲህ ስለ ሀገር አንድነት ነው። አንድ ሀገር አንድ ከሆነ እንዴት ነው መቀጠል የሚችለው? አንድ ያለው ነገር ምንድን ነው? ለምሳሌ ምን አሉ የአንድ አባ ገዳ፣ በአብሮነት የተገነባ በፍቅር የተሳሰረ በመተሳሰብ ያለ ሀገር ወይም የተገነባ ሀገር የተከበረና የታፈረ ይሆናል ይላል። ያ ማለት ምንድን ነው እንግዲህ ግልጽ ነው። ማ እንግዲህ ውስጥ ያለው ነገር የተመቸና ጥሩ ከሆነ
ውጭ ያለው ነገር ማንንም መጥቶ ሊያጠቃ አይችልም የሚለው ነገር ፍንቱ ዋርገው ነበር የሚያሳዩትና እንግዲህ ህብረዘማቸውን በሚቀጥለው እንግዲህ ከደቂቃዎች በኋላ እንመለከተዋለን የነበረው ነገር ግን ትሬ ደግሞ የአንድነቱ ጉዳይ ይቺ ሀገር የምትቀረጸው በህዝቦች መሆኑን የሚያሳይ ነገር ነበር መሆኑ በተለይ ማሁን ከቅርብ አመታት ወዲህ በሁለቱ ክልሎች አካባቢ አንዳንድ ሁከቶች እነሳሉ ብጥብጦች እነሳሉ እነዚህ ግርግሮች ምንጫቸው መለየት መቻል አለብን ምንጫቸው ለመለየት ደግሞ የሁለቱ ህዝቦች አንድነት መጠናከር መቻል አለበት አንድነቱ ከተጠናከረ ይሄንን ኃይል ይሄንን አካል መለየት እንችላለን እንዴው ማን አባት ምንድነው ያሉት ይሄንን ኃይል ለጻሃይ ማጋለጥ እንችላለን ጻሃይ ማስመታት እንችላለን የሚል ንግግር ነው ሲናገሩ የነበሩትና ያንን ነገር ለማምጣት ደግሞ የሁለቱ ህዝቦች ባንድነት ሲቆሙ ነው በጋራ መስራት ሲጀምሩ ነው እርስ በርስ ተስራቸውን የበለጠ ሲያጠናክሩት ነው ይሄንን ማድረግ የምንችለው ለዚህ መሰረቱ ደግሞ ሰላምን ለማምጣት ሰላምን አጉልቶ ሰላማዊ የሆነ እንቅስቃሴ ለመፍጠር ደግሞ ይግዴታ በህዝቦች መካከል አንድነትን መፍጠር የህዝቦችን ትስስር ማሳደግ ተገቢ ነው የሚል መልእክት ነው እንግዲህ አብዛኞቹ ሲያስተላልፉት የነበረው አሁን ምናልባት እንደውም ዳይሬክተራችን ዝግጁ ከሆነ ህብረዘማዎችን ብንሰማቸው ወደ ህብረዘማዎቹ አካባቢም እየደረሱ ስለሆነ እዚህ ድልድይ ላይ በነገር ላይ ይህንን ድልድይ እንዲህ በቀላሉ መንፈተው አይደለም ምክንያቱም ህዝብ ለህዝብ ድልድይ ይሆናል አባት ለአባት ድልድይ ይሆናል ስለዚህ የአንድ ህዝብ ጉዳይ መሆን ያለበትን በህብረ ዜማቸው ሲያቀነቅኑት የነበረው ነገር በጣም የሚመችና የሚስብ ነበር ማለት እንችላለን እና እስኪ በደንብ እናስታውሰው እንዲህ የነበረውን ነገር መልካም ምናልባት አሁን እነሱ ምንድነው ከመጀመሪያው ጀምረው ይያዛሉ የሚገርም ነገር ጅለጅ ተያይዘው ነው የሚንቀሳቀሱት ጅለጅ መያዛቸው አንዱ የሚያመለክተው ነገር ምንድነው አንድነትን ነው ትብብርን ነው የሚያመለክተውና ከተያዙ በኋላም የሚሰብኩት ወይም የሚናገሩት ንግግር የሚያስተላልፉት መልእክት በህብረ ዜማቸው አንድነትን ነው የሚናገሩት አንድ ነን አንለያይ ይሄንን ተስስራችን ይሄንን አንድነታችን ማስቀጠል አለብን ነው የህብረ ዜማ ዋና ትርጓሜ በደንብ ጠለቅ ብለ ስትመለከተውና በዋናነት የያዟቸው መሪ ቃሎችን በተለይ የሚያመላክቱት ይሄንን ነው ያው ንቲቶኮ ይላል ለምሳሌ አዳን ሂንዳ ነው ይላል አንድነን አንለያይም ይሄንን ደግሞ በቀጣይ ማስቀጠል የሚኖርብናል የሚል መልእክት ነው አንገበው ሲንቀሳቀሱ የነበረው በግዟቸው ሲጓዙ የነበረውና ምናልባት ዳይሬክተራችን ይሄንን የሚለቅልን ከሆነ ህብረ ዜማውን ብናዳምጠው በኦሮምኛ ነው ሊሆን ይችላል በቀጣይ ለምን ካለን ሰዓት አንጻር ግን አዎ ሐሳቦችን ብንሰነዝ አዎ የተሻለ ቢሆን መልካም ከዛ ውጭ እንግዲህ ይዘው ንግግር በተደረገበት ወቅት የደጀን ወረዳ የደጀን ዙሪያ ወረዳ ዋና አስተዳዳሪ አቶ ባንቲ ነበሩ እርሳቸው እንግዲህ ምንድነው ያሉት የሁለቱ ህዝቦች በጣም እየተጠበቀ ግንኙነት ነበራቸው ቀደም በተለይም አባይ ወንዝ ላይ አባይ ድልድዩ ላይ ጳጉሜ 3 በየአመቱ ሁለቱ ህዝቦች ከ10 ሺህ በላይ የሚሆኑ የሁለቱ ህዝቦች ተገናኝተው የተለያዩ ውይይቶችን የሚያደርጉ የተለያዩ ባህላዊ ሁኔታዎችን የሚከውኑበት ማህበራዊ ጉዳዮችን ያው የሚያሳልጡበት መድረክ ይፈጥራሉና በየአመቱ የሚከወን ነው ይሄን ያሉት በአጋጣሚ በመስላችን ላይ የታዩ ነው እንዲህ ሰው እና ይህን ነገር ደግሞ የቆየ ተስስራችንን ማጠናከር መቻል አለብን። ይህን 10 ሺህ የነበረውን ሰው ከዛም በላይ በማሳደግ ቀጣይነቱን ማስቀጠል ይኖርብናል። ይህንን ስናደርግ ነው የእርስ በርስ የንግድ ልውውጣችን፣ የእርስ በርስ የኢኮኖሚ ተስስራችን፣ የእርስ በርስ ማህበራዊ ተስስራችን ባህል ከባህል ልትተዋወቅ የምትችለው አብረህ መቀላቀል ስትችል ነው። አንዴ ተገናኝተህ የምትተው አይነት መሆን መቻል የለበትም። ይህንን ነገር ማስቀጠል መቻል ስትችል ነው የበለጠ ልትጠናከር የምትችለው፣ የበለጠ ወደ አንድነት መንገድ ወደ አንድነት የሚለውን ጎዳና ተከትለ ትራመድ የምትችለው ሚል መልእክት ነው ያስተላለፉት እርሳቸው። ከዛም በተጨማሪ እንግዲህ ደጀን የተለያዩ የተፈጥሮ ጸጋዎች አሏት አንዳንድ አካባቢውንም ገለጻ ሲያደርጉ ነበር። ከዛም አልፈው በተለይም የወተት ሀብት ልማት የሚታወቅበት አካባቢ ነው ደጀን የትኖራ በተለይም ደጀን ወረዳ ለሚገኘው ያንንም እንዲቀምሱ ያደረጉበት ሁኔታ አለ። ምርቱን እንዲያዩት እና ምን አይነት ጸጋ እንዳለ፣ ምን አይነት ልማት እንዳለ፣ ምን አይነት ምርት እንደሚገኝም በደንብ ሲያብራሩ ነበርና ትውውቅም በደንብ የተደረገበት የእርስ በርስ የልምድ ልውውጥ የተካሄደበት መድረክ ነበር፣ ጉዞ ነበር ማለት ይቻላል። በርካታ እንደውም አንዳንዶቹ ሲናገሩ ነበር ከደጀን ተነስተው ወደ ደብረ ማርቆስ ሲያቀኑ በሎማሜ መስመር ስታዩ ግራና ቀኝ ለጥ ያለ ሜዳ ነው። በሜዳው ደግሞ የምታዩ ሰብል ነው፣ በአረንጓዴ የተሸፈነ ነው። ጤፍ አለ፣ በቆሎ አለ፣ ስንዴ አለ፣ ሌሎች ጥራጥሬ ሰብሎችን ትመለከታለና በመንገዳቸው ይህንን ግራና ቀኝ እየቃኙ ነበር የተጓዙት።
በመካከለ ላይ ሳናገራቸው ምንድነው ያሉት ከኦሮሚያ የመጡት ህዝቦች የሚገርም ነገር አሉት። አብዛኛው ሰብል የተዘራው በኩታ ገጠም ነው። በኩታ ገጠም እንዴት እንደሚለማም እውቀት ወስደናል፣ ልምዱ ተሞክሮ ወስደናል። በኦሮሚያ በተለያዩ አካባቢዎች በተለያዩ ከተሞች የጎጃም ነጭ ጤፍ እየተባለ ይቀርብ ነበር፣ ለገበያ ይቀርባል። ማኛ ጤፍ እየተባለ አው ይቀርብ ነበር። እና ይሄንን እኛ በስም ነው የምናቀው፣ ለገበያ ስንገዛው ነው የምናቀው። በአካል ግን አየ ነው ይሄንን ምርት እንዴት እንደሚመረት አየ ነውና በጣም እጅግ የተገረሙበት ነበርም። በቃ ሁሉም በመስኮት እየወጡ እያንዳንዱን ነገር ሲመለከቱ ነበርና ባለው የተፈጥሯዊ ጸጋም በተለይ ሲገረሙ ነበርና ይሄንን ነው ይሄንን ልማት ማሳደግ መቻል አለብን። ይሄንን ለማሳደግ ደግሞ አንድነታችን ነው ዋናው መሰረቱ፣ ትስስራችን ነው ዋናው መሰረቱ። ይሄንን ሀብት ሁላችንም ልንጠቀምበት ይገባል። እስካሁን ድረስ እስከ ፍኖተ ሰላም ድረስ በምንመጣበት ሰዓት ያየነውን ምርት አሉ ከደጀን ጀምሮ ኢትዮጵያን ይመግባል አሉ። አንዳንዶቹ በጣም ነው የተገረሙት። የሚገርመው ነገር አይደለም ለራሱ አለ ሌላ ተርፋለች ብለው ያሉትም ያሉትን በቃ የመጀመሪያ ላይ የተናገሩት ነገር ወደዚህኛው ስንመጣ እውን የሆነበት አካባቢ ነው የተመለከት ነው። እና በተለይ በአባ ገዳዎች እና በሃይማኖት አባቶች ሲሰጡ የነበሩ መልእክቶች፣ ከዛ በተረፈ ደግሞ የእነዚህ ሁለት ህዝቦች አንድነት፣ የእነዚህ ሁለት ህዝቦች ተስማምቶ መስራት፣ ለአንድ አላማ መቆም ለዚች ሀገር ትልቅ ዋልታ መከታ መሆናቸውን ያሳዩ ናቸው። ለምሳሌ አንድ አባ ገዳ ምን ብሎ ነበረ? ወራሪ ጣሊያንን እንዴት አድርገን እንዳባረር ነው እንዴት አድርገን እንዳሸነፍ ነው የምናቅኛ ነን። ስለዚህ አንድ ስንሆን ለእያንዳንዱ ነገር ምን መሆን እንዳለበት ስንመክር፣ ስንዘክር፣ ስንነጋገር ሀገር እንዴት መቀጠል እንደምትችል ያው ለትውልድም የምታመጣው ነገር ያ ነው። እንዲሁም የተፈጥሮን ጉዳይ እዚህ ምስላችን ላይ ዳይሬክተራችን እያሳየን ነው እና ይህን ምስል ይህንን የተፈጥሮ ጸጋ ባዩበት ጊዜ እንግዲህ የተሰማቸውን ነገር ምን ሊሉ እንደሚችሉ በጣም ሳይታለም የተፈታ ነው። እንኳን እነሱ እኛ እንኳ ደጋግመን የምናየው የተሰማን ልዩ ስሜት ነበረ። ስለዚህ ይቺ ሀገር ለራሷ መትረፍ ብቻ ሳይሆን እንዴት ሰውንም መትረፍ እንደምትችል የምታሳይ ነች ነው አይደለም። ለምሳሌ የራሷን ሀገር ማንነት፣ ባህል፣ ቋንቋ፣ ትውፊት የምትለውን ገንብታ የቆየች ሀገር ናት። ከዛ ባሻገር ደግሞ የጎረቤት ሀገራት ከዛም አልፎ ወደ መካከለኛው አፍሪካ ሀገር ሰላማቸውን እንዲያገኙ አንድነታቸውን እንዲያገኙ ያደረጉት ነገር ያ ምንድን ነው? ሰላም ስለሆን ነው። ስለዚህ እንዲህ አይነት ነገሮችን ለማስቀጠል ሲሆን ደግሞ የህዝብ ለህዝብ ግንኙነቱ እጅግ በጣም የተሳሰረ እጅግ በጣም የተገመደ መሆን አለበት። አባይን ለምሳሌ ማንሳት እንችላለን። እዛ ሲደርሱ የነበራቸው ስሜት አባይ የኛ ትውፊታችን፣ ባህላችን፣ ቋንቋችን፣ ልምዳችን፣ ማንነታችን፣ እትብታችን ነው። ለምን ካለን አንድ አድርጎ ያስተሳሰረ የፍቅር ገመዳችን ነው። ስለዚህ ይቺ ሀገር ለሌሎች መትረፍ ትችላለች ነው። እንዲሁም እኒህን አባት መልእክትን ማስተላለፍ እንችላለን። እኒህ አባ ገዳ በዋናነት ያነሱት ነገር ምን መሰለህ? እርሳቸው ያሉት ምንድን ነው? የኦሮሞና የአማራ ክልል ህዝቦች የቀደም ታሪክ ያላቸው ናቸው። የጠበቀ ትስስር ያላቸው ናቸው። እሳቸው እንዲሁም በምሳሌነት ያነሱት ምንድን ነው? ሰርገኛን ጤፍ ብንወስድ አሉ። ሰርገኛን ጤፍ ብንወስድ ነጭ ጤፍ አለው፣ ጥቁር ጤፍ አለው፣ ከዛም ውስጭ ደግሞ ቆሻሻ አለው አሉ። በጣም የሚገርም እና ይህንን ስናበጥረው ሁለቱ ሰርገኛ ጤፎች ሰርገኛና ነጩ ጤፍ ይወርዳሉ፣ አንድ ላይ ይወርዳሉ፣ ቆሻሻው ግን ተበጥሮ ይወድቃል አሉ። ስለዚህ ሰርገኛ ጤፍ ማለት ኦሮሚያና የአማራ ህዝቦች ልትለያቸው የምትችላቸው አይደለም ነው የሚሉት። ስለዚህ በመካከላቸው የገባውን ደግሞ ይህንን ባዕድ ነገር ነው እነሱ የወሰዱት። ምንድን ነው የሁለቱን ህዝቦች ለማጋጨት በተለይ አብሮነታቸው ላይ እንቅፋት ለመፍጠር የሚገባውን አንዳንድ ኃይል አድርገው ነው የወከሉት። በዚህ መካከል ለምሳሌ እንቅፋት አይጠፋም ይላሉ፣ ግን ያንን እንቅፋት የምንወጣበት ዘዴ ነው ለየት የሚያደርገው ስለዚህ ያን እንዴት እንወጣ ለሚለው ነገር ደግሞ ስንመካከር፣ ስንነጋገር፣ አንድ ስንሆን፣ ስለ አንድ አላማ ስንቆም የተሻለች ኢትዮጵያን እንመሰረታለን። ይቺ ሀገር ደግሞ እንዴት እንደመጣች እናውቃለን። ስለዚህ አመጣጧን በፍቅር የተሞላ ለማድረግ፣ በአንድነት የተሞላ ለማድረግ፣ በመተሳሰብ የተሞላ ለማድረግ ዋናው ገመዱ የህዝብ ለህዝብ ትስስር ነው። አሁን እርሳቸው አብዛኞቹ እንግዲህ የአማራ ክልልም እንግዳ ተቀባዮችንም አነጋግረናቸዋል፣ አባገዳዎችንም አነጋግረናቸዋል። እኔ በጣም የገረመኝ ነገር ምንድን ነው? ከደጀን ጀምረህ ባህር ዳር እስከምትደርስ ድረስ የህዝቡ አቀባበል እጅግ ይገርም ነበር፣ ከሚገባው በላይ ማለት ነው። በተለይ በየአካባቢው ስትንቀሳቀስ
አካባቢያዊ የሆነ ምርት ነበር ይቀርብ የነበረው። ወደ ደጀን አካባቢ ወተት ቀረበ። ወደ ቡሬ ምናምን አካባቢ ስትሄድ አገዳ ሁሉ ሳይቀር ነበር ይቀርብ የነበረው። የአካባቢውን ምርት እንዲቀምሱ በረከቱና ጸጋውን ተቋደሱ። አዎ። እና በጣም ይገርም ነበር። እያንዳንዱ ህዝብ ወጦ ነው ሲቀበላቸው የነበረው። እና እነሱም ሰላምታቸውን ይገልጹበት የነበረው፣ ፍቅራቸውን ይገልጹበት የነበረው ስሜት ከፊታቸው የምታነበው ደስታ እኔ እጅግ ይገርም ነበር። እና ይህ ነገር ምንድነው ከውስጥ ፍቅር አለ። ያንን ፍቅር ደግሞ ያንን ትስስር ደግሞ በመገናኘት ነው በመወያየት ነው ልታጠናከረው የምትችለው፣ ልታሳድገው ይገባል። ነው ስታሳድገው በርካታ ነገሮችን ታገኛለህ። ነው አሁን ይሄ የእርስ በርስ ትስስር ብዙ ነገሮችን የምናገኝበት ነው ብለው ነው እነሱ የሚያስቡት። አንደኛው ድህነትን መዋጋት የምትችልበት ጉዳይ ነው። በዋናነት የያዙት ነገር ይህን ነው። ድህነትን ለመዋጋት ኢኮኖሚያዊ ተጠቃሚነትህን ለማረጋገጥ ከፈለግ አንድ ሆነ መስራት መቻል አለብን። ነው አንደኛው ከአንደኛው ጋር የንግድ ትስስሩን ማሳለጥ መቻል አለብህ። ሁለቱ ህዝቦች ወይም ሁሉም የኢትዮጵያ ህዝብ ተሳስሮ የማይንቀሳቀስ ከሆነ የምርት ሽግግሩ የሚፈለገውን ያክል ላይንቀሳቀስ ይችላል። ስለዚህ ኢኮኖሚያዊ የሆነ ለውጥም ልታመጣ የምትችለው አንድ ስትሆን ነው የሚሉት። ከዛ በተጨማሪ ደግሞ አብሮነትን ማጠናከር የምንችለው በዚህ የተነሳ ነው። ለምሳሌ በርካታ የሆኑ የአማራ ክልል ተወላጆች ኦሮሚያ ክልል ይኖራሉ፣ የኦሮሚያ ተወላጆችም አማራ ክልል ይኖራሉ። እንደውም አንድ አባት በስተበረከቱን እያየን ነው እዛ ድልድዩ አካባቢ የነበረው ነገር ፍኖተ ሰላም ከተማ ላይ አንድ አባት ሲናገሩ የነበረው ምንድን ነው? የልማናና ደንሳ ብለው አነሱ። አዴት ሜጫ ብለው አነሱ። እነዚህ ቃላቶች የኦሮሚያ ናቸው እና ኦሮሚያዎች እኛ ጋር መጥተው እዚህ ይኖሩ ነበረ። እንደውም የመጣችሁት እኮ ወደ ሀገራችሁ ነው። በጣም የሚገርም ወደምትኖሩበት ሀገር ነው የመጣችሁት። ስለዚህ ምንም የማያሳስብ ነገር የለም። ሀገራችሁ ላይ ነው የእናንተ ነው። እስኪ አቤት ለማንኛውም ዳይሬክተራችን እንትኑ ሰጡናል የነበረውን ነገር፣ ለምሳሌ ህብረ ዜማው ምን ይመስል እንደነበር እኛ እንደዛ ከተመሰጥን፣ እስቲ ደግሞ ተመልካቹ እንደው በትንሹ ቢያገኙ ብለን የያዝነው ነገር አለ እና እስኪ ዳይሬክተራችን መስፍን ይህን ነገር ብትሰጠን። ምናልባት ይህን የምንመለከተው የሪባን ቆረጣ ሲካሄድ ነው እና ሁለት ቦታ ላይ ሪባን ቆረጣ ተካሂዷል። ሲገናኙ ሪባን ቆርጠው ነው የሚገናኙት እና ይህንን እያካሄዱን ያሉት ከዚህ በፊት ነው ህብረ ዜማው የነበረው እና ህብረ ዜማ እንግዲህ መለስ አድርገው ህብረ ዜማውን ያሳዩናል። እስከዛ አንዳንድ ነገሮችን መነጋገር እንችላለን። በጣም ጥሩ። እንዲሁም በጣም የገረመኝ ነገር ከህብረ ዜማዎቹ ውስጥ አንዱ እንግዲህ የኦሮሚያ ክፍል ባልደረባችን ብሩህ ነበር እና እያንዳንዱ ነገር ይነግረኝ እርግጥ በማለት የሚተረጉም ነገር ስለ አንድነት ህብረ ዜማዎቹ በጣም ይገርም ነበር ያለ ማለት መጣ ይመስለኛል። ይሄ ለነገሩ ይሄኛው ወደ መጨረሻው ነው። ስለዚህ ያኛውን ህብረ ዜማ ስናይ በኋላ የሚመጣውን ነገር ብትል አንድነት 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 ላይ ነው ትኩረቱ የነበረ። አንድነት ምን ያህል ኃይል እንዳለው፣ ምን ያህል ጉልበት እንዳለው፣ ምን ያህል የህዝቦችን ማንኛውንም አስተሳሰባቸውን ማለታዊም በአዎንታዊ የነበራቸውን ወደ አንድ ጠቅልሎ የሚያመጣ ፍቅርና አንድነት ሲኖር ነው እያለ ነው ትግልጽ ነበሩ እና እጅግ በጣም የሚገርም የአባቶች ህብረ ዜማ እንግዲህ መቼም እነሱ ሲሉ ደግሞ እጅግ በጣም መንፈስን የሚያድስ አይነት ነገር ነው እና እነ መስፍን ካዘጋጁት ብናየው እና እንደ ተመልካቾችም ቢጋሩት ደስ ይለያል። ትክክል ነህ መሲ። በተለይም አሁን ሁለቱ ህዝቦች አሁን በሚከናወነው በ25 በሚከናወነው የእርስ በርስ ትስስር ላይ በዋናነት የተለያዩ ትስስሮችን ያነሳሉ። በተለይም አንድነታቸውን ሊያረጋግጡባቸው የሚችሉ ሀሳቦችን ያነሳሉ። በነዛ ላይ አቅጣጫ አስቀምጠው ይለያያሉ ተብሎ ነው የሚጠበቀው ና ይህ አንደኛው የኢኮኖሚ ተጠቃሚነታቸው ላይ ነው አተኩረው ሊነጋገሩ ይችላሉ ተብሎ የሚጠበቀው። ምክንያቱም ሁለቱ ህዝቦች ከባህል ትስስራቸው ከማህበራዊ ትስስራቸው በዘለለ ኢኮኖሚያዊ ትስስራቸው ነው የሚያመዝ ነው። እጅግ በጣም በተለይ የትኖር አካባቢ አንዲት የአካባቢው ነዋሪ ስናናገር ምንድን ያሉን እዚህ ቦታ ላይ ከፍተኛ የሆነ የቁም እንስሳት ንግድ ይከናወናል እና በርካታ የሆኑ የኦሮሚያ ነጋዴዎች በርካታ የሆኑ የኦሮሚያ ማህበረሰቦች እዚህ ቦታ ላይ የገበያ ቀናለ እዛ ይገኛሉ እዛ ቦታ ላይ ይገኛሉ እና እዛ እንደውም ከፍተኛ የሆነ የቁም እንስሳት ግብይት የሚካሄድበት የቁም እንስሳት የመጀመሪያ ደረጃ ቁም እንስሳት ግብይት ማዕከልም ተገንብቷል እና በዋናነት እዚህ ቦታ ላይ ትስስር የሚፈጠርበት ነው። ይህንን ደግሞ ልናሳድገው የምንችል በቅንጅት በመስራታችን ነው የሚል ነገር ነው። አይ በተለይ ኢኮኖሚያዊ አንድነት የኢኮኖሚያዊን ለምሳሌ ይህንን መዋደድ ይህንን ፍቅር ይህንን አቅም ወደ ገንዘብ መቀየርም አስፈልጊ ነው። ማህበረሰብ ተቃሚ የሆነበትን ነገር መቀየር ጥሩ ነው። ስለዚህ እነሱ ይሉት የነበረው ነገር ይቺ ሀገር እድገቷ እስከመቼ ነው በዚህ ደረጃ የሚቀጥል? ትክክል። እንዴት ነው ከፍ የምትለው?
ይሄን ደሞ ምናደርገው ምናቀው ምንለየው ስንወያይ ነው ቀርበን ስናይ ነው። ስለዚህ የአንድነት መረበን ካላጠናከርክ ስለዛ ጉዳይ ደጋግመህ ካላ ወራህለት ካልተመካከርለት ምታመጣው አይሆንም። ስለዚህ ለዛ ነው ነው እንግዲህ መልካም ምናልባት መሰረት ይሄ ነገር ነው። አሁን እንዴት ነው ይሄን ነገር በተለይ ማጠናከር ይቻላል? አንድ መሆን አለብን ይያላችሁ ነው። እና እንዴት ነው አንድ መሆን የሚቻለው? እንዴት ነው መጠናከር የሚቻለው? ይሄን ነገር ማስቀጠል የሚቻለው እንዴት ነው የሚል ሐሳብ አንስተንላችሁ ነበርና እነሱ ምንድነው ያሉት? በተለይ በኋላነት ይሄን ነገር አንድ ለመሆን ዋናው መሰረት መጣል ያለብን አዲሱ ትውልድ ላይ ነው መሰረት መጣል ያለብን። ስለዚህ አዲሱ ትውልድ ላይ ደግሞ መሰረት ለመጣል ያባገዳዎች ኃላፊነት ነው፣ የሀገር ሽማግሌዎች ኃላፊነት ነው፣ በየክልሎች የሚገኙ ሁሉም ህዝቦች ኃላፊነት ነው፣ የወጣቱ ኃላፊነት ነው። ወጣቱም ይሄንን የሁለቱን ህዝቦች ትስስር ተምሮ በቀጣይ ለማስቀጠልም አንድ ለመሆንም ራሱን የቻለ ታታሪ ዜጋ ሊሆን ይገባዋል። ሌሎች ህዝቦችም ይሄንን በማስተማር በማሳወቅ በኩልም የበኩላቸውን አስተዋጽኦ ሊወጡ ይገባል የሚል ሐሳብ ሲያነሱ ነበር። ይሄንን ስናደርግ ነው በቀጣይ ይሄንን ለውጥ ልናመጣው የምንችለው የሚል ሐሳብ ነው ያነሱትና በዋናነት ማስተማር ላይ ትኩረት ማድረግ አለበት። አዎ ትውልድ መታነጽ አለበት የሚለው ነገር በጣም አስመረው ሲናገሩበት የነበረው ጉዳይ ነው። ከዛ ውጭ ደግሞ በተለይም ይህን ነገር ማስቀጠል ሊቻል የሚችለው ሁሉም ህዝቦች በጋራ መስራት ሲጀምሩ ነው። አሁን አንዴ ሰርተህ የምትተው ጉዳይ መሆን መቻል የለበትም። ለምሳሌ አዎ የዘመቻ መሆን የለበትም። አዎ ባህር ዳር ላይ ለምሳሌ የህዝብ ለህዝብ ጉባኤ ይካሄዳል፣ መድረክ አለ። እዚህ መድረክ ላይ ተወያይተህ ልትለያይ ይገባል። ኦሮሚያ ላይ ልትተገብረው ይገባል። በቀጣይ ደግሞ በሁሉም የአማራ ክልል ከተሞች ላይ እየሄድክ ልትወያይ ትችላለህ። በኦሮሚያ ክልል ከተሞችም ልትሄድ ልትወያይ ይገባል። በተለይም ደግሞ እዚህ ጉባኤ ላይ እዚህ መድረክ ላይ እየተሳተፉ አባገዳዎች አሉ፣ ሌሎችም የህብረተሰብ ክፍሎች አሉ። እነዚህ ደግሞ ወደ ቦታቸው ሲመለሱ ከአካባቢያቸው ማህበረሰብ ጋር መወያየት መቻል አለባቸው። የነበረውን ነገር ማሳወቅ መቻል አለባቸው። እነሱ ይዘውት ሊቀሩ የሚገባ ነገር አይደለም። ስለዚህ ወደ ሁሉም ህብረተሰብ መዳረስ ሲቻል ነው ሁሉንም ነገር ማምጣት የሚቻለው፣ የተፈለገውን ነገር ግን ማስነካት የሚቻለው የሚል ሀሳብ ነው ሲያራምዱ የነበረው። እንግዲህ ይህን የምትመለከተው መሰረት በምስሉ ላይ በጥበብ የተሳለ ስዕል ነው ስዕል ነው የሚመስለው እና ይህ የአባይ በረሃ ውስጥ የነበረው መንገድ ነው እና ይህንን መንገድ ነው እንግዲህ እያቆራረጡ ከሌሎች አገር አቋራጭ አውቶቡሶች ጋር በጋራ በመሆን አንድ ላይ ሲጓዙ እንደውም አንድነትን የሚያመለክቱ ነው የሚመስሉት። እነሱ በራሱ ስትመለከተው ይህን ምስል በምታይበት ጊዜ እጅግ ይገርማል እና የአባይ መንገድ ነው። ይህንን ተፈጥሮ ስታየው ሰብል አለ፣ ሌሎች የተፈጥሮ ሀብት ስራዎች የተከናወኑበት አለ። ይህንን ስትመለከተው እነሱም ይህንን ሲመለከቱ ነው እጅግ አግራሞትን ፈጥሮብናል ያሉት እና በርካታ እውነትም ጸጋ እንዳለ ለሀገርም የሚተርፍ ከሀገርም አልፎ ለውጭም ወደ ውጭ ልትልከውም የምትችለው ምርትም እንዳለ የሚያመላከት ነው የሚል ሀሳብም የሰነዘሩት ይህንን በመመልከታቸው ነው። ከዛ ውጭ ምንድን ነው የሁለቱ ህዝቦች አብሮነት ላይ ነው። አሁን አብሮነታቸው ምንድን ነው? በተለይም ኦሮሚያ ክልል የአማራ ክልል ህዝቦች በርካታ ናቸው የሚኖሩት እና እዛ ላይ አብሮነትን ለማሳደግ ደግሞ እርስ በርስ መተዋወቅ በደንብ አንድነት ግን ማጠናከር መቻል አለብህ። ግንኙነት ግን ማጠናከር መቻል አለብህ። ይህንን ግንኙነት ግን ስታጠናከር ነው አብሮነትህ ሊጎለብት የሚችለው፣ አብሮነትህ የበለጠ ሊያብብ የሚችለው። ስለዚህ እንደዚህ አይነት ነገሮችን ማጠናከር ግድ ይላል። የአብሮነት መሰረቱ የአብሮነት ወይም የግንኙነት መሰረቱ እነዚህ አንድነት ነው። ስለዚህ አንድነት የሁሉም ነገር መሰረት ነው። ለዛም ነው አንድ መሆን መቻል ያለብን እያል የምንናገረው የሚል ሀሳብ ነው። እንዲሁም በጣም የሚገርመው ነገር ከዚህ ላይ ስናነሳ የሀገር ሽማግሌዎች ሚና ያነሱ ነበረ። ስለዚህ የሀገር ሽማግሌዎች ሚና ምን መሆን አለበት የተባለ ሲነሳ የቆየው አንድ ሀገር የሀገር ሽማግሌ የሃይማኖት አባት በእድሜ የገፋ ሰው ለዛች ሀገር ትልቅ መሰረት ነው። ስለዚህ እነሱ የሚያመጡትን ሀሳብ ሲል ማንኛውም አብዮት ቅድም አጓጉተን የደረስንበት ምስል ላይ ደርሰናል እና ያን ህብረ ዜማ መስ እንደ ለተመልካቾች እንግዲህ ፊት ለፊታችን ላይ አለ። እኛም አብረን ትንሽ ተመልክተን እንመለስ። ያስ ወደ ካርተኛ ባለ ሳይ ያስ
ደህና መጣችሁ። በአማራ ብሔራዊ ክልላዊ መንግስት ተመረቁት ያቆም ሰጀን ወረዳ ዋና አስተዳዳሪ የሆኑት ምስጋና የኦሮሞ አባገዳዎች፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶች፣ ክብራትና ክብራን ምክንያለሽን መጣን ሳከና መጣችሁ። ያበሩል ነበር በደም እንደው ይሄንን ህብረ ዜማ አመጣቀው ይመስለኝ ነበር። እስከሚመስለኝ ድረስ ነው በደም ሳዳምጥ የነበረው። እና በኋላነት በጣም ደስ የሚል ነበር። አሁንም በቴሌቪዥን ስትመለከተው እጅግ በጣም ያምራልና በተለይ ትርጉሙ ሲገባህ ነው ይሄንን ነገር የበለጠ ውስጥህ እንት ለተለም ይችላል። እኛም ስትገኝ ደግሞ የሚፈጠረው ስሜት እጅግ በጣም ልዩ ነው። አዎ። እና እኛም ከኦሮሚያ ክፍል ጋዜጠኛ አብሮን ስለነበረ ነው እና ያንዳንዱ ነገር በደንብ ያስረዳን ስለነበረ እዛው ላይ ስለሚገባን ያለው ነገር ውስጥ ላይ የሆነ ስሜት የሚያጠር ነገር ነበር ይፈጥር የነበረው። በጣም ያስደስቱ ነበር፣ በጣም ያዝናኑህ ነበር። ብዙ ነገሮችን የምትመለከትበት አይነት ገጽታ ነበር የነበረው ጉዞ። እንግዲህ በተለይ ደግሞ ዋናው ነገር ማጠንጠኛ የነበረው እንግዲህ ከ20 ዞኖችና ከ8 ከተማ አስተዳደሮች የመጡት ነው። ከ18 ከተማ አስተዳደሮች። ስለዚህ ከ18 ከተማ አስተዳደሮች የመጡት በተለይ ምንድነው ዋናው ነገር ለችግሮቻችን መፍትሄና ብጭ ነው። ችግር ይከሰታል አይከሰትም አይባልም፣ ግን ቀጣይ እንዳይከሰት እንዴት ማረም እንችላለን? በምን አይነት መልኩ ሁኔታስ ማስኬድ እንችላለን? እንግዲህ ደግሞ ምንድነው ምክር ከፈታው ወሬ ፈታው ይበልጣል እንዳያሸንፍ ቁጭ ብለን ተነጋግረን በአካል ያለን ሰዎች ስለዚህች ሀገር መጻኢ ዕድል መወሰን የምንችልበት ድሉ ይያለን መነጋገሩ ትልቅ ነገር ሊሆን ይገባል ሲሉ የነበሩትና እንግዲህ በኋላ ላይ በተለይ ደግሞ አብዩት ይትኖራን አልፈን እንግዲህ ገጸበረከት ትርጎውን ተቋድሰዋል። ከዛ በኋላ ደግሞ ወደ ፍኖተ ሰላም ሲመጡ ሰርገኛ ጤፍ እንግዲህ እንደልብ ነው ያው ጎጃም ገራገሩ ያመረተውን አቀርባል ብሉ እየተባሉ እነሱ ትክክል ነው። በጣም ደመቅ ያለ አቀባበል ነበር የፍኖተ ሰላም አቀባበል። በተለይ በጣም ከፍተኛ የሆነ ህዝብ ነው ወጦ። በተለይ የጨረቃ የምትባል አካባቢ 10 ኪሎ ሜትር ከፍኖተ ሰላም የምትርቅ ነው እና እዛ አካባቢ ድረስ ወጣው ነው ህዝቡ የተቀበላቸው። ከዛ በኋላ 10 ኪሎ ሜትሩን አጅቦ ነው ከተማው ድረስ የወሰዳቸው ፍኖተ ሰላም ከተማ ድረስ። እና ሲገቡ የነበረው አቀባበል እጅግ በጣም ይገርም ነበር። በዛ ላይ በየከተሞች እየወረዱ ያስተላለፉት የነበረው መልእክት እጅግ ገራሚ ነበር። አንድ ነን፣ በጣም እንወዳቸዋለን። በነገር ላይ ፍኖተ ሰላም ላይ የነበረው ላይ ካስተዋልክ የሀገር ሽማግሌዎችም የሃይማኖት አባቶችም ከዚህ ከሚቀበላቸው ህዝብ ጋር ሰላምታ ሲለዋወጡ ሲተቃቀፉ የነበረው ስሜት በጣም እጅግ በጣም ይገርም ነበር። የሚገርም ነገር በቃ ምንድነው ለመግለጽ ይከብዳል እና ስሜት ግን የሚኮረኩር ነበር ከሚገባው በላይ። በጣም ነው የሚተቃቀፉት ከሚገባ እንዴ በጣም እንባም ይወጣ ነበር የሚያለቅስ ነበር። በጣም እስከዛም ድረስ የደረሱ ሰዎች አሉና ኖርማል ምንድነው በጣም ለብዙ ጊዜ አሁን አንተ ትተዋወቀው የነበረው ወንድምህ ወይም ሌላ በጣም ብዙ ቦታ ላይ ብዙ ጊዜ ሄዶ ቆይቶ ተመልሶ ሲመጣ በጣም ናፍቀ እንደነበረ ስታገኙ አይነት ስሜት ነውና ስበርስ የሚተዋወቁ ወይም እንዴ ወንድማማች ናቸው እንዴ እዚ ወንድሙ ተጠብቀውት ነው ይሄቱ ተጠብቀው ነው አይነት ነገር ነው ይሁን የቤተሰቡ ግማሽ እዚ ጋር ያለ ነው ይመስላል የሚመስል ነበር የነበረውና እጅግ ይገርም ነበር። በተለይ ፍኖተ ሰላም ላይ የነበራቸው የሰላምታ ልውውጥ እጅግ በጣም ይገርም ነበር። እሱን ስትመለከተው ምን ያህል የሚነፋፈቅ ምን ያህል በቃ በየቀኑ መገናኘት የሚፈልግ ህዝብ እርስ በርስ ተገናኝቶ እርስ በርስ አብሮ መዋል አብሮ መስራት አብሮ ማደግ አብሮ መለወጥ የሚፈልግ ህዝብ እንደሆነ መረዳት የምትችልበት ሁኔታ ነው ስንመለከት የነበረውና ጉዞው እጅግ በጣም ይገርማል። ከፍኖተ ሰላም በኋላም እንግዲህ በተለይ ደግሞ ያገኘናቸው ከተሞች እና ከተሞች ቡሬ ከተማ ነው ቀጥለን ያገኘነው። ቡሬ ከተማ ላይ አንድ ህብረ ዜማም ተዘጋጅቶልናል። በነገር ላይ ዳይሬክተራችን እየነገረን የሚገኘው እና እስቲ ተመልክተን እንመለስ።
ተመልካቾችን በተለይ ማየት መቻላል ምንም አው እንደሚሉት ትርትር ይለው ከዛ በኋላ እንግዲህ ወደ አጎምድር መጣን እንግዲህ አብዚ ቀርቦልናል ድንች አለን በነሰባ ባግኒዚ ያካባቢ ቀደም የነገርኩት ይሄንን ያካባቢው ምርቶች በተለይ የሚተዋወቁበት መድረክ ምንነበረ ብዙ ብቻ አይደለምና በአካባቢው የነበሩ የተፈጥሮ ዘጋዎች ምርቶች የተለያዩ ነገሮች የሚተዋወቁበትም ነበርና ለዛም ነው ልምድ የቀሰምንበት ጉዞ ነው እስከ ማለት ደረጃ የሚደረሱ ስለዚህ ጉዞ ብቻ አይደለም ጉዞ ብቻ አይደለም ወይም አንተ መልእክት ከመተላለፈው ነገር ብቻ አይደለም የምታገኘው አይንህ ብዙ ነገሮችን ይመለከታል ስትመለከት ደግሞ ብዙ ነገሮችን ትይዛለና ባይናቸው ያማትሩ ነበር አብዛኞቹ በመስኮት ነው ከተሽከርካሪዎች መስኮት በተሽከርካሪዎች መስኮት ይወጡ ግራና ቀኝም በየከተማው ስላለ ጉን ሰላም ይላሉ እዛ ውጭ ደግሞ ያሉትን ነገሮች እያንዳንዱ በዙሪያ ይመለከታሉ እና ብዙ ነገሮችን ቀስሙ ነበርና ለዛም ነው ብዙ ነገር የቀሰምንበት ግባት ያገኘንበት ነው በተለይ ክላስተር በጉድኝት መስራትን በኩታገጠም መስራትን እንዴት እንደተጠቀሙበት ያየንበት ነው ብሎ አውቀት ክህሎት ለም ሁሉ ነገር ቀስመናል ነው ለዛም ነው ይሄ ነገር ነው ይጥቀማል ተሰስሩም ይጥቀማል የሚሉ ስለዛም እጅግ በጣም እንደው እንግዲህ ዋናው ማጠንጠኛችን የሀገር አንድነት በተለይ ደግሞ ለዚህ ሀገር አንድ መሆን ትውልዱ ይታነጽ እንዲሆን በጋራ መስራት ላይ የሚለው ነበርና እጅግ በጣም የሚያምር ጉዞ የሚያምር ነው ያብዛኛውን ማህበረሰብ ትኩረት የሳበ ከህፃን እስከ አዋቂ የምትለው ሁሉም በየመንገድ ነጭ ሱጥ የተቀበለበት ነበርና እኛም እንግዲህ ያስቀኘናቸውን ለተመልካቾች እዚህ ላይ አለ እንግዲህ ግዜ ገድበናል ስለዚህ ተመልካቾች አብራችሁ ስለነበራችሁ ከልብ ነው እናመሰግናለን ወሰረታስማርና አብዩት እግዚአብሔር ደግሞ ከማለት ቪዥን በቀጣውርና አንታብሩናችሁ ቆይታ አድርገናል መልካም ጊዜ